ደጅ ላይ ሆናችሁ ማር እየበላችሁ ያለ ካለ ማስጠንቀቂያ አንዲት ንብ መታባችሁ ታውቃለች። እንደምንም ብላችሁ ያች ንብ ካባረራችሁስ በኋላ አምስት ደቂቃም ሳይሞላ የንብ መንጋ መቶባችሁ ያውቃል እንዴት በዚህ አጭር ጊዜ ውስጥ ንቦቹ ሊያውቁ ቻሉ ብላችሁ አስባችሁ ታውቃላችሁ በዚህ ቪዲዮ ላይ ይሄንን ጥያቄ ለመመለስ እንሞክራለን ማለትም የንቦችን የመግባባት ዘዴ ወይንም የንቦችን ኮሚኒኬሽን በአጭሩ እናያለን ንቦች እጅግ በጣም የሚደንቅ የመግባቢያ ዘዴ አላቸው እንደኛ ሰዎች ድምፅ እና በመነጋገር አይደለም የሚግባቡት በዳንስ ነው የሚግባቡት ሁለት አይነት ዳንሶች አሏቸው የመጀመሪያው ዳንስ ራውንድ ዳንስ ይባላል ራውንድ ማለት ክብ ማለት ነው አንዲት ሰራተኛ ንብ ወይንም ወርከር ቢ ጥሩ የምግብ ምንጭ ስታገኝ አበባ ሊሆን ይችላል ወይንም እንደ ቅድሙ ምሳሌያችን ማር ሌላ ጋር ልታገኝ ትችላለች ያንን ስታገኝ ትንሽ ናሙና ወይንም ሳምፕል ትወስድና ወደ ቤቷ ትመጣለች ወደ ኔስቱ ትመጣለች ወይም ወደ ቀፎ ትመጣለች ከዛ ለጓደኞቿ ትነግራቸዋለች ምን እንዳገኘች የያዘችውን በማሳየት ትነግራቸዋለች ከዛ ደግሞ ያ ነገር የት እንዳለ ደግሞ በዳንስ ታሳያቸዋለች ራውንድ ዳንስ የምትጠቀመው ያ የምግቡ ምንጭ ከ ሚትር ሜትር ርቀት ውስጥ ሲሆን ነው ማለትም ከቀፎ እስከዛ ምግብ ምንጭ በሀምሳ ሚትር ውስጥ የሚደረስበት ቅርብ ከሆነ ማለት ነው የንቢቷን አደናነስ ተመልክተው ሌሎቹም ንቦች ያ ምግብ ምንጭ የቱ ጋር እንዳለ ይረዱና አብረው ይሄዳሉ ሊያመጡት ንቢቷ ያገኘችው ምግብ ደግሞ ከ ሜትር በላይ ከሆነ ሌላ አይነት ዳንስ ነው የምትጠቀመው ይሄም ዳንስ ዋግል ዳንስ ይባላል ዋግል ማለት መወዛወዝ ነው በዋግል ዳንስ ጊዜ ንቢቷ አብዶምኗን ወይም የኋላ አካሏን እያወዛወዘች የስምንት ቁጥር ቅርፅን ትሰራለች በተደጋጋሚ ይሄንን ዳንሷን የሚመለከቱት ሌሎች ንቦች የሚፈልጉት ማር ወይንም አበባ አቅጣጫና ርቀትን ይረዳሉ በማጠቃለልም ንቦች ወጥተው እየሄዱ ያለ ምግብ ወይንም ሌላ አዲስ ቤት ሲያዩ ወደ ኔስታቸው ተመልሰው ለኮሎኒያቸው የተለያዩ ዳንሶችን በመጠቀም ያ የሚፈልጉትን ነገር የት እንዳለ የት አቅጣጫ እንዳለ ምን ያርቀት እንዳለ መንገድ ይችላሉ የሚፈልጉት ነገር በ ሜትር ርቀት ውስጥ ከሆነ ራውንድ ዳንስን ይጠቀማሉ የሚፈልጉት ነገር ከ ሜትር በላይ የሚርቅ ከሆነ ደግሞ ዋግል ዳንስን ይጠቀማሉ ታዲያ እናንተም የሚቀጥለው ጊዜ ደጅ ላይ ማር ወይም ሌላ ጣፋጭ ነገር ስትበሩ እና አንዲት እንድመታ ስታባሯት ሄዳ ለጓደኞቿ እንደምትናገር እወቁ እና የሚያዋጣችው ቶሎ ማር አስድቶ ወደ ቤት መግባት ነው አይደለም